እሺ ሰላም እንደምን አላችሁ ተማሪዎች ዛሬ ደግሞ የምናየው ጄኔቲክስ እና ኢቮሉሽን ነው። በመጀመሪያ ስለ ጄኔቲክስ እናያለን። ከዛ በመቀጠል ደግሞ ፕሮቲን ሲንተሲስ ሌላ ቪዲዮ ሰራላችኋለሁ። በመጨረሻ ደግሞ ስለ ኢቮሉሽን የምናይ ነው የሚሆነው። እሺ እንጀምር። ጄኔቲክስ ኢዝ ዘ ስተዲ ኦፍ ኢንሄሪታንስ ይላል። ጄኔቲክስ ማለት ኢንሄሪታንስ ወይም ደግሞ ስለ ዘር መውረስ የሚያጠና ሳይንስ ነው ማለት ነው። ስተዲስ ሃው ትሬትስ are passed from parents to their offspring እንዴት ትሬት የምንላቸው ካራክተር ማለት ነው። የኛ ካራክተር አሁን እኛ የወረስነው ካራክተር አለ ከቤተሰብ በኦፍስፕሪንግ አማካኝነት ከቤተሰብ ከፓረንት ወደ ኦፍስፕሪንግ በጂን አማካኝነት እንዴት ትሬት እንደሚተላለፍ ጭምር ነው የሚያጠናው ማለት ነው። The passing of trait from parent to offspring is known as heredity. Therefore, also studies that mechanisms of transmission, traits or characteristics. Genetics is the study of heredity. ስለዚህ ምንድነው ማለት ነው ከትሬት ካራክተሪስቲኮች ከቤተሰቦቻችን ወደኛ እንዴት እንደተላለፉ የሚያጠና ሳይንስ ምን ይባላል? ሄሬዲቲ ይባላል። ለዚህ ነው መጀመሪያ ላይ እዚህ ጋር ስንጀምር ምንድነው ያለው? ጄኔቲክስ ኢዝ ዘ ስተዲ ኦፍ ኢንሄሪታንስ ያለው። ስለዚህ ስለ ሄሬዲቲ ማለት ከፓሲንግ ኦፍ ካራክተሪስቲክስ ፍሮም ፓረንት ቱ ኦፍስፕሪንግ ነው ማለት ነው። ስለዚህ ስለዛ የሚያጠናልን ነው ሄሬዲቲ ወይም ደግሞ ጄኔቲክስ የምንለው ማለት ነው። እሺ ቤዚክ ኮምፖነንትስ ኦፍ ጂንስ ይላል። እነዚህ ጄኔቲክስ የሚያጠናባቸው ዋና ዋና ዘርፎች ናቸው። ዲኤንኤ አለ፣ አርኤንኤ፣ ጂን፣ ክሮሞዞም እና ጄኔቲክ ኢንሄሪታንስ። ጄኔቲክ ኢንሄሪታንስ ማለት ጂኖቻችን ከፓረንት ወደ ኦፍስፕሪንግ ከቤተሰቦቻችን ወደ እኛ እንዴት እንደተላለፉ የሚያጠና ነው ማለት ነው። ከዛም ስለ ዲኤንኤ፣ አርኤንኤ፣ ጂን ያጠናል። እነሱን በደንብ እናያቸዋለን ማለት ነው። ኮምፖነንቶቹን እስቲ አንድ በአንድ እንይ። የመጀመሪያው ኮምፖነንት ስለምንድን ነው ያለው? ስለ ዲኤንኤ ነው ያለው። ዲኤንኤ molecule hold all genetic information for almost all organisms. It provides cell with information they need to perform tasks that allow organisms to grow, survive and reproduce. ዋና የጄኔቲክ ኢንፎርሜሽናችንን የሁሉንም ኦልሞስት የሁሉም ኦርጋኒዝሞች ወይም የሁሉም ፍጥረት ማለት ይቻላል የሚይዘው ዲኤንኤ ሞለኪውላችን ነው። ስለዚህ ዲኤንኤ ሞለኪውላችን ሴሎቻችን ዲኤንኤ ምን ያደርጋል? ዲኤንኤ ኢንፎርሜሽን ነው የሚይዘው እንዴት እንደምናደርግ ሰርቫይቭ ለማድረግ ሪፕሮዲዩስ፣ እነዚህ እያንዳንዱ ኦርጋኒዝም ውስጥ ያለውን ኢንፎርሜሽን የሚይዘው ነው ዲኤንኤ የምንለው ማለት ነው። then what is gene? genes ማለት ደግሞ ምን ማለት ናቸው ስንል they are segment of DNA molecules determine the phenotype from store the genetic information። እነዚህ ጂንስ የምንላቸው ዲኤንኤያችን ውስጥ የሚገኝ ነው። ዲኤንኤ ስትራንድ እንደዚህ አይነት ነገር ነው ያለው። ስለዚህ እነዚህ እዚህ ላይ የሚገኙ እያንዳንዳቸው ዲኤንኤ ሞለኪውል ላይ የሚገኙ ሴግመንቶች ምንድናቸው? ጂንስ እንላቸዋለን። እነዚህ ጂኖች ደግሞ ምንድነው? ፌኖታይፕ ነው እንትን የሚያደርጉት እና ጄኔቲክ ኢንፎርሜሽናችንን የሚይዙት ምንድናቸው? ዲኤንኤ ኢንፎርሜሽን ይዛል አይደል ያለው። ያንን ጄኔቲክ ኢንፎርሜሽን ስቶር የሚሆነው ጂኖች ላይ ነው ማለት ነው። flows from generation to generation from chromosomes. Alterate forms of genes or are alleles. እነዚህ ጂን ላይ የሚገኙ እያንዳንዱን እንትን የሚሉ እንትናችንን ፕሮፐርቲ የኛን ቢሄቪየር ምን እንትን የሚሉ የሚናገሩ የኛን የሚገልጹ እንትኖች ምን ላቸዋለን? አሌሌ እንላቸዋለን። እነዚህ አሌሌ ለምሳሌ ቶልነስ ወይም ድዋርፍነስ ወይ በጣም አጭር ድንክ ሊሆን ይችላል ወይ ደግሞ በጣም ረጅም የሚለውን እነዚህ የሚነግሩን ይሄ እንደዚህ አይነት ምንድናቸው? እነዚህ ይሄ አሌሌ እንለዋለን ማለት ነው። then inheritance, the transmission of traits characteristics from parents to offspring. Inheritance of genetic material by offspring influences the appearance and behavior of the offspring. እነዚህ ምን ማለት ነው? ቀደም ዲፋይን አድርገናል። ኢንሄሪታንስ ማለት ካራክተሪስቲክስ ወይም ትሬቶች ከፓረንት ወደ ኦፍስፕሪንግ የሚተላለፉበት ወይም ደግሞ ከቤተሰቦቻችሁ ወደ እናንተ የሚተላለፉበት ነው ኢንሄሪታንስ። ይሄ መውረስ እንደምንለው ይሄ የዘር ግንድ አለ አይደለ? የሆነ ነገር ከቤተሰቦቻችን የምንወርሰው ነገር አለ። ለምሳሌ ዲምፕል ምናምን ይሄ እንደዚህ አይነት ነገሮች ኢንሄሪታንስ እንለዋለን። ካራክተሪስቲክስ ስንወርስ ኢንሄሪታንስ ይባላል።
inheritance of genetic material by offspring influences the appearance and behavior of the offspring ይሄ የሚወርሰው ጄኔቲክ ማቴሪያል ከቤተሰቦቹ የሚወርሰው ኦፍስፕሪንጉ ላይ ያው ኢንፍሉዌንስ እንደሚያደርገው አፒራንሱ ላይ ኢንፍሉዌንስ እንደሚያደርገው የታወቀ ነው ስለዚህ the environment that organism lives in can also influence how genes are expressed ኦርጋኒዝሙ የሚኖሩበት አካባቢም ጭምር ጂኑ እንዴት ኤክስፕረስ ራሱን እንደሚያደርግ ምን ሊያደርገው ይችላል ኢንፍሉዌንስ ሊያደርገው ይችላል ማለት ነው from generation to generation well understood molecular mechanisms reshuffles duplicate and alter genes in many ways that produce genetic variation እነዚህ ዱፕሊኬት በሚሆኑበት ሰዓት ጂን አልተር በመቀየር ከጀነሬሽን ወደ ጀነሬሽን ሞዲፋይ እየተደረገ ይሄዳል ማለት ነው ጂኖቻችን ሞዲፋይ እየሆኑ ይሄዳሉ በኢንሄሪታንስ ጊዜ ማለት ነው አሁን እስቲ ስለ ሜንድልኒ ጄኔቲክስ ፓተርን ኦፍ ሜንድል ኢትስ ወንደር እናንተ አሁን እዚህ ጋር ጥያቄ የምጠይቃችሁ ምንድነው የአንዳንድ ጊዜ እናንተ ቤተሰቦቻችሁ ሳይኖር እናንተ ብቻ የሀያታችሁን አፍንጫ ወይ የሀያታችሁን ብቻ ወይ የሆነ የቤተሰብ ዘመድ እናት አባት ሳይሆን ከነሱ በፊት ያለውን አፍንጫ ስትይዙ ይገርማል አይደል ያ ነው እንግዲህ ስለዛ ነው የምናየው ማለት ነው አሁን ጂን እንዴት ነው ከቤተሰብ ወደኛ እንትን የሚለው the way in which traits are passed from one generation to the next are sometimes skip generation which first explained by ጆርጅ ማንድል እንግዲህ ሞኖክሴ ነው እና ምንድነው ያደረገው እሱ አሁን እናየዋለን እንዴት አድርጎ እንትን እንዳለና እናትና አባት እናታችሁ ወይ አሁን ለምሳሌ የእናታችሁ አባት ከሆኑ አፍንጫቸው ተለቅ ያለ ከሆኑ እናታችሁን ዘሎ ወይ የሷን እህትና ወንድሞች ዘሎ እናንተ የልጅ ልጅ ጋር የሚመጣበት ይሄ ስኪፕ የሚሆን ካራክተር እንዳለ ለመጀመሪያ ጊዜ የተናገረው ጆርጅ ማንድል ነው ጆርጅ ማንድል ጥናቱን ያደረገው ምን ላይ ነው ይለናል ፒያ ፕላንት ብሪዲንግ በአተር ላይ ነው ጥናቱን ያደረገውና እነዚህ ሜንሊ 7 ካራክተር ነበራቸው 7 ካራክተራቸውን መርጦ ነው እንግዲህ በዛ ላይ እንትን ኢንሄሪታንስን የጂናቸውን እንትን ዲፋይን ያደረገው ማለት ነው እናም 3 ፕሪንሲፕሎችን የኢንሄሪታንስ 3 ፕሪንሲፕሎችን ዲቨሎፕ አድርጓል እና ትራንዚሽን ኦፍ ጂንስ ትሬትስ ምናምን ያንን ዲቨሎፕ አድርጓል ማለት ነው ለምሳሌ እኒና the inheritance pattern in which traits of generation are passed from through the family tree is considered as dominant because it observed in every generation ይሄ በእያንዳንዱ ጀነሬሽን ላይ ለምሳሌ ቶልነስ ከሆነ ሀያታችሁ ረጅም ከሆነ ከዛ እናታችሁም ረጅም ናት ከዛ እናንተም ረጅም ሆናችሁ ይሄ ካራክተር ምን እንለዋለን ይሄ ዶሚናንት እንላቸዋለን ማለት ነው እነዚህ አፒራንሳችን ላይ የሚታዩ እንትኖች ዶሚናንት እንላቸዋለን ነገር ግን ስኪፕ የሚሆኑ አሉ ዋን ጀነሬሽን ላይ ታይተው ሌላኛው ዲስአፒር የሚሆኑ ሌላኛው ካራክተሪስቲክሶች አንደኛው ላይ ታይተው ሌላኛው ላይ ዲስአፒር ደግሞ የሚሆኑት ምን እንላቸዋለን እነሱን ደግሞ ሪሲሲቭ ነው የምንላቸው ማለት ነው ሪሲሲቭ ምንድናቸው እነዛ ለምሳሌ ቶልነስና ሾርትነስ ሀያታችሁ እንደዚህ አይነት ጂን ቢኖረው እና የሀያታችሁ የእናታችሁ አባት ማለት ነው የእናታችሁ እናት ደግሞ ቶል እሷም እንደዛ አይነት ተመሳሳይ ቢኖራት እንደዚህ አይነት ሆነ ማለት እቺኛዋ ሪሲሲቭ ናት ማለት ነው ሾርትነስ አለው ነገር ግን አይገለጽም ባህሪው የተደበቀ ነው እድል እስከሚያገኝ ድረስ ይሄ ማለት ማለት ነው ሁለቱም ሾርት ካልሆኑ በቀር ጂኖቻችን አጭር አንሆንም ማለት ነው ስለዚህ እኛ ላይ የሚታየው ቁመታችን ረጅም ነው የሚሆነው ነገር ግን ጂኖቻችን ውስጥ ያ ነገር ተደብቆ አለ ማለት ነው ራሱን አያሳይም ማለት ነው ያንን ሪሲሲቭ እንለዋለን ማለት ነው Mendelian inheritance Mendelism is a type of biological inheritance that follows the principle originally proposed by George Mendel in 1885 and 1866 it was rediscovered in 1990 and popularized by William Bateson This principle were initially controversial even rejected by some scholars ለመጀመሪያ ጊዜ ነው እንግዲህ ማንድል ይሄን ያመጣው በ1965 እስከ 1966 ባለው ነውና በ19ኛው ደግሞ ይሄ በ19ኛው ደግሞ 1900 ደግሞ ዊሊያም ዌንትሰን የሚባለው ያሱን እንደገና ዲስከቨር አድርጎታል ማለት ነው የማንድልን ረድቶታል ማለት ነው ዲስከቨር አድርጎታል እንደገና ሪዲስከቨር አድርጎታል እና ግን ማንድል ራሱ በዛን ሰዓት ተሳስቻለሁ ብሎ ነበር ያሰበው ሌሎቹም ሪጀክት አድርገውት ነበር አልተቀበሉትም ሌሎች በዛ ዘመን የነበሩ ባዮሎጂስቶች አልተቀበሉትም George John Mandel formulated his idea after conducting simple hybridization experiment with pea plant.
he had planted in garden of his monastery. From this experiment he introduced two generalizations which later became known as Mandel principle or Mendelian inheritance. ምንድነው እንግዲህ ያደረገው እዛ እንትኑን ጋርደን ውስጥ የነበረውን አተር ነው እንግዲህ በሱ ላይ ነው ኤክስፐሪመንቱን የሰራው። ከዛም በኋላ ነው ኤክስፐሪመንቱን ከሰራው በኋላ እነዚህ ማንዴሊያን ቲዮሪ ወይም ፕሪንሲፕል ኦፍ ሄሬዲቲ የነገረን ማለት ነው። እናም ሌላኛው ደግሞ ሜንድል ምንድነው ያደረገው ትሩ ብሪዲንግ ያላቸው ምንድነው ቶል ሾርት ከነበሩት ጋር እነዚህ ነበር ብሪድ ያደረገው ማለት ነው። የመጀመሪያው ብሪዲንግ ላይ ወይም ፈርስት ይሄ F1 ጀነሬሽን ፈርስት ጀነሬሽን የምንለው ማለት ነው። He only measured discrete binary characteristics such as color, shape, position of seeds. ሌላ ደግሞ ምንድነው ያደረገው ኳሊታቲቭሊ ቫሪኤብል ከሆኑት ይልቅ የተለያየ እንትን ካላቸው ይልቅ በጣም ሲምፕል የሆኑ ለምሳሌ ከለር ፐርፕል እና ዋይት እንደዚህ ያደረገ ሁለት ካራክተር ብቻ ያላቸው እንትን ሄት ሾርት እና ቶል እንደዚህ ያደረገ ነው ማለት ነው ሲያጠና የነበረው። The 5 parts of Mendel's discovery were unimportant divergences from common theories at that time. ምንድነው ያደረገው በዛን ሰዓት እሱ ነው ለመጀመሪያ ጊዜ ይሄን የተናገረው። ስለዚህ ብዙ እንትን ያለ ነገር ነበር ስታብሊሽ ያደረገው ማለት ነው ሩሉ። ለምሳሌ መጀመሪያው ምንድነው characteristics are unitary ምንድነው characteristics are unitary ማለት አንድ characteristics ማለት ነው። ለምሳሌ purple እና white ወይም ደግሞ ቶል እና ሾርት እንደዚህ ያደረገ ቀላል የሆኑ እንትኖች ካራክተሪስቲኮች ለምሳሌ ፐርፕል ዋይት እና ፒንክ አይሆንም ምክንያቱም ይሄ የሁለቱ ሃይብሪድ ይሄ አንሊንክድ ብሎ ነው ያለው ግን እንደዚህ ግሪን እዚህ ጋር አይጨመርበትም ሁለት ካራክተር ዩኒቴሪ የሆነ ነገር ነው የነበረው ማለት ነው። ከዛ ግን እዚህኛው ላይ ሰከንድ ቲዮሪ ላይ ስናይ ምንድነው ያለው ጄኔቲክ ካራክተሪስቲክስ ኦፍ አልተርን ፎርምስ ምንድነው ያለው እነዚህ genetic characteristics inherited from one parent to another parent አሁን ላይ አሌሌ የምንላቸው ማለት ነው እሱ ያንን ነው የተናገረው ሁለተኛው ላይ ከፓረንት ወደ ኦፍስፕሪንግ የሚተላለፉ ከቤተሰቦቻችሁ ወደ እናንተ እንትን የሚሉ ማለት ነው። ከዛ ደግሞ one allele is dominant over the other ያለው አሁን ያልኳችሁ ማለት ነው። ለምሳሌ white እና purple ከሆነ ከሁለቱ አንዱ ነው ቶል እና ሾርት ከሆነ ዶሚናንት የሆነው ምንድነው ቶልነስ ነው። ስለዚህ ዶሚናንት አሌለው አፒራንስ ላይ የምናየው ሾርትነሱን ሳይሆን ዶሚናንት የሆነው ወይም ቶልነስ ነው ማለት ነው። እዚህ ጋር ያስረዳው እሱ ነው። gametes are created by random segmentation ይሄ ደግሞ ከሁለት አሌሌ ራንደም ሴግሜንቴሽን ላይ ነው አሁን እንትን አንድ ኦርጋኒዝም የተፈጠረው ብሎ ነው ያስረዳው ማለት ነው። ይሄ ምን ማለት ነው ኢንሄሪታንስ ፋክተርስ ወይም በዛን ሰዓት ኢንሄሪታንስ ፋክተር ነው ያላቸው ወይም አሌሌ የምንላቸው ሰፓሬት ያደርጋሉ ኦፍስ እንትን ፓረንቶች ሚት አድርገው ለምሳሌ የፓረንት ክሮሞዞም ስንት ነው ከፓረንታችን 32 ክሮሞዞም እንትን በምንልበት ሰዓት እነዚህ አሌሌዎች ለሁለት ይከፈላሉ ማለት ነው በእንትን ሰዓት በሪፕሮዳክሽን ሰዓት ያንን የተናገረው። አምስተኛ ላይ ደግሞ ኢንዲፔንደንት አሶርትመንት የምንለው አሁን ላይ አንሊንክድ የምንላቸው ሊንክድ ሆኖ አሉ ግን አንሊንክድ ለምሳሌ እንደዚህ ፐርፕል ከፐርፕል እና ይሄኛው ዋይት ይሄኛው ካፒታል ነው ይሄ ስሞል ሌተር በሉት ይሄኛው ዋይት ቢሆንና እዚህ ጋር ደግሞ ቶል እና ቶል ሾርት ጋር ባደር ይሄኛውን ኢንፍሉዌንስ አያደርገውም ይሄን በራሱ ከዚህ ጋር እና ከዚህ ጋር ክሮስ ይደረጋል ይሄም ከዚህ ጋር የዚህኛው መኖር ይሄኛውን አፌክት አያደርገውም ማለት ነው። ይሄ ነው ኢንዲፔንደንት አሶርትመንት የምንለው የእያንዳንዳቸው አንደኛው ኢንፍሉዌንስ አያደርገውም የሚለውን ለማሳየት ነው። DNA gene chromosome and cell division DNA stands for deoxyribonucleic acid and it's a molecule that holds genetic information for a cell and an organism. DNA molecule contains a code that can be used by a cell to express a certain gene. DNA የምንለው deoxyribonucleic acid የምንለው ነው እነዚህ ስሙ ነው ማለት ነው። እና ምንድነው ይሄ ሞለኪውል ቀደም ተናግረናል ኢንፎርሜሽን ጂናችን ኢንፎርሜሽን የሚይዝልን ነው ይሄ እና contains a code that can be used to
to express certain genes express የሚያደርግ ኮድ ይይዛሉ ማለት ነው። እነዚህ ናቸው ኮድ የምንላቸው እነዚህ ናቸው። ግን በትሪፕሌት ነው each DNA strands are እነዚህ አሁን DNA ደብል ሄሊክስ ስትራክቸር ነው ያለው። ይሄኛው እንደዚህ ይመጣል ይሄኛውም እንደዚህ ይሆናል። ደብል ሄሊክስ ስትራክቸር ሁለት ነው ያላቸው ማለት ነው። እና እነዚህ ናቸው በትሪፕሌት ሆነው ጂኖች certain gene coding gene የምንላቸው እነዚህ ናቸው ማለት ነው። DNA molecule are replaced during cell division. When a cell divides the two new cells contain all the same DNA that original cell had. አሁን ይሄ ምንድነው ሪፕሊኬት በሚሆኑበት ጊዜ ወይ ሴል ዲቪዥን በሚካሄድበት ጊዜ ለምሳሌ አንድ ዲኤንኤ ያለው ስትራክቸር እንደዚህ አይነት ነው። ኒው ከዚህ ላይ በእንትን በሚልበት ሰዓት ምንድነው የሚያደርገው ይሄ ፖሊመሬዝ የምንላቸው ኢንዛይሞች አሉ እና ሌሎች ደግሞ አሉ ሊጌሲ ኢንዛይም ምናምን የምንላቸው ይሄንን ከዚህኛው ላይ ያነሱ ሌላ አዲስ ስትራንድ ፖሊሜሬዝ አዲስ ስትራንድ እየሰራ ይሄኛው ለብቻ ይኖራል ይሄኛው ለብቻ ለሁለት ይከፈላሉ ማለት ነው። ከዛ መጨረሻ ይሄ ኒው ዲኤንኤ ይሆናል ይሄም ኒው ዲኤንኤ ይሆናል በሴል ዲቪዥን ሰዓት እና ይሄኛው አዲስ የተሰራው ሁለቱም ተመሳሳይ ኦሪጂናል ሴል ካለው ጋር ተመሳሳይ እንትን ያላቸው ኒው ሴል እና እንትኑ ተመሳሳይ ዲኤንኤ ነው የሚኖራቸው ማለት ነው። የሚላይ ዲኤንኤ አይኖራቸው። In sexual reproduction with two parents, half of the one DNA of the offspring is provided by each parents. በሴክሹዋል ሪፕሮዳክሽን ጊዜ ቅድም እንደነገርኳችሁ ነው ከሁለቱም ፓረንት ነው የምንወስደው ከሁለቱም ፓረንት ክሮሞዞም ከሁለቱም ፓረንት ነው የሚወሰደው ማለት ነው። በሴክሹዋል ሪፕሮዳክሽን ጊዜ ዲኤንኤ ከሁለቱም ነው የምንወስደው። The genetic material of each child is made from 50% of mother's DNA and 50% of his father's DNA. 23 ክሮሞዞም ከእናቱ ይወስዳል 23 ክሮሞዞም ከአባቱ ይወስዳል 50% እንወስዳለን ማለት ነው። ክሮሞዞም is a tree-like structure አሁን ደግሞ እስቲ ስለ እያንዳንዱ ስለ ክሮሞዞም ስንል ክሮሞዞም ምን እንደሆነ እንዴ ክሮሞዞም is a tree-like structure it's made up of deoxyribonucleic acid and histone ይሄ ምንድነው እነዚህ ዲኤንኤ እንደዚህ ይሄኛው እንደዚህ እየተደራረቡ በጣም ራሳቸውን ኮላይድ ከሆኑ በኋላ አንድ ላይ እነዚህ ዲኤንኤዎች ስናያቸው ነው ክሮሞዞም የምንላቸው ማለት ነው። እንደዚህ አይነት ነገር ናቸው እነዚህ እያንዳንዳቸው ውስጣቸው በጣም ብዙ ዲኤንኤ ያለ እና ደግሞ አቀማመጥ አላቸው አቀማመጣቸው ዲኤንኤው ፓራለል አይደለም አሁን እንዳሳየዋችሁ ነው ፓራለል አይደለም የሚሆነው ማለት ነው። እዚህ ጋር እንደምታዩት ነው ይሄ ፓራለል ሳይሆን ግሎቡላር ፕሮቲን የምንላቸው የታወቀ ነው እና ምንድነው ስትራንዳቸው ይሄ 3 to 5 እንደዚህ 3 ይሄ 5 to 3 ነው ይሄ ደግሞ 3 to 5 እንደዚህ አይነት ስትራንድ ነው ያላቸው አንቲ ፓራለል ነው የምንላቸው ማለት ነው አቀማመጣቸው። While DNA is a molecule that stores genetic information, whereas histone is a core of chromosome around which chromosome DNA rapid and loosely organized form of chromosome through the nucleus elopes when the cell is not dividing is called chromatin. Chromatin የምንላቸው በሴል ዲቪዥን ጊዜ እንትን ዲኤንኤውን ራፕ ለማድረግ የሚረዱን እንደዚህ ሴል እንደዚህ ዲቫይድ በሚሆኑበት ሰዓት ክሮሞዞም እና ክሮሞዞም ይሄን ከዚህ ጋር የሚይዙልን ሎፖች አሉ እነዛ ክሮማቲን እንላቸዋለን ማለት ነው። Individual chromosome are not easily distinguished unless considered ስለዚህ በቀላሉ እንትን ክሮሞዞሞቹ በቀላሉ ሊላቀቁ አይችሉም ግዴታ ፎርስ ያስፈልጋቸዋል ማለት ነው። On the considered organization of chromosome genes are inactive while unconsidered or loose of organization allows the genes to be active ስለዚህ በኖርማል ሰዓት ጂኖች ኢንአክቲቭ ነው የሚሆኑት ነገር ግን በሉዝ ኦፍ ኦርጋናይዜሽናቸው በሚዛባ ሰዓት እነዚህ ጂኖች አክቲቭ ይሆናሉ ማለት ነው። As a cell prepares for cell division, the chromatin loops will have duplicated themselves and become compacted or considered in a form of chromosome that is invisible under light microscope. Light microscope ላይ visible ነው ልናየው እንችላለን። እነዚህ በሴል ዲቪዥን ሰዓት ዱፕሊኬት ራሳቸውን ክሮማቲኖች በመጀመሪያ ራሳቸውን ዱፕሊኬት ያደርጉና ኮምፓክትድ ይሆናሉ ከምኑ ጋር ከክሮሞዞም ጋር ማለት ነው። ክሮሞዞሙን ወደዚህና ወደዚህ የሚገፉልን ናቸው ክሮማቲን የምንላቸው። ስለዚህ በላይት ማይክሮስኮፕ ማየት እንችላለን እንደዛ ሲሆን ማለት ነው። DNA is made up of two strands of polynucleotide joined
together and twisted into a double helix and strands are antiparallels to each other. The basic unit of DNA nucleotides are monomers of DNA. ይሄ አሁን ያልኳችሁ ነው ከቱ ስትራንዶች ነው እነዚህ አንቲፓራለል የሆኑ ይሄኛው 5 to 3 ስትራንድ ይሄ ደግሞ 3 to 5 ስትራንድ ነው የሚባለው አንቲፓራለል ናቸው ፓራለል አይደሉም እና ያ አንድ ላይ ሲሆን ነው ትዊስትድ ደብል ሄሊክስ ስትራክቸር ትዊስትድ ናቸው እንደዚህ የተጠቀለለ አይነት ነገር እዚህ ጋር እንደምታዩት አይነት ነገር ነው ስትራክቸራቸው ማለት ነው እና four types of nucleotides ይይዛል DNA adenine እነዚህ ቅድም ኮዲንግ ያልናቸው guanine cytosine thiamine እነዚህ ናቸው ነገር ግን ይሄ thiamine የምንለው RNA ላይ ሲሆን ወደ ምን ይቀየራል ወደ ኡራሲል ይቀየራል ማለት ነው all nucleotides have a phosphate group a pentose sugar deoxyribose in DNA and ribose sugar one group of nitrogen base adenine እነዚህ ምንድነው አሁን ያልኳችሁ ነው ፔንቶስ ሹገር አላቸው ፔንቶስ ሹገር ማለት ምንድነው ዲኦክሲራይቦዝ ወይም ራይቦስ ሹገር ዲኦክሲራይቦዝ ከሆነ ለምንድነው ለዲኤንኤ ዲኦክሲራይቦ ኒውክሊክ አሲድ አይደል ያለው ኒውክሊክ አሲድ ነበር ያለው ናይትሮጀን ቤዛቸው ደግሞ ምንድነው የናይትሮጀን ቤዛቸው ደግሞ ወይ አዴናይን ወይ ሲታናይን ወይ ጉያማይን እና ወይ ደግሞ ቲያማይን ወይም ኡራሲን ይሄ ለአርኤንኤ ነው አርኤንኤ ይሄ ለራይቦዞም ሹገር ነው ያለው እንደዛ ነው የሚለው ማለት ነው ይሄኛው structure of DNA and chromosome ይላል the bonds between sugar in one nucleotide and the phosphate group in the next hold the nucleotide together the base doesn't take in this linkage of nucleotides in strand this reason is why sugar phosphate backbone ስለዚህ sugar phosphate backbone ያለው የምንለው ይሄን ነው እዚህ ጋር የምናያቸው ለምሳሌ ይሄ DNA structure ነው ይሄ ነው እንግዲህ ከሹገር ዋን ሹገር ሞለኪውል ከፎስፌት ግሩፕ ጋር ተያይዞ ነው እንደገና ከዚህኛው ከዲኤንኤ ሞለኪውል ጋር የሚያያዘው ለዚህ ባክቦን እንላቸዋለን ይሄ ስትራክቸር ቀድም ያለው ትዊስትድ የሆነው ስትራክቸር ነው ትዊስትድ የሆነው ስትራክቸር ያለው ነው ማለት ነው ከዛ ባክቦናቸው እንግዲህ ምንድነው ይሄኛው ቦንዱን በመናይበት ሰዓት እነዚህ ፔንቶስ ሹገር እና ኒውክሊዮታይዶች ናቸው ማለት ነው That's the reason sugar the nucleotides in one strand are paired with nucleotides in other strand according to the base እነዚህ አሁን ስናያቸው አንደኛው ከሌላኛው ስትራንድ ጋር እዩት የተያዘ ነው እንትኑ እና በእንትን ነው በፔሪንግ ሩል አለው ለምሳሌ ጉያማይን ከሲቶናይን ጋር ነው የሚያዘው ቲያማይን ከአድሬናይን ጋር ነው ይሄ ምን ጊዜ የማይቀየርም አድሬናይን እና ቲያማይን ሲቶናይን እና ጉያማይን ናቸው ማለት ነው ስለዚህ እንደዚህ ማያስ ትችላላችሁ ማለት ነው አዴናይን ከቲያማይን አሁን ይሄንን በቀላሉ ለማያስ ከፈለጋችሁ ዛፍ አለ ዛፍ ምንድነው ትሪ ነው ከዛ ዛፉ ላይ አፕል አለ ስለዚህ አፕል ኦን ዘ ትሪ ነው ስለዚህ ይሄንን በዚህ ማያስ ትችላላችሁ ይሄን ደግሞ ካር ኦን ዘ ጋራጅ መኪናው ምን ውስጥ ጋራጅ ውስጥ ያለ መኪና ብላችሁ ማያስ ትችላላችሁ ማለት ነው በቀላሉ ይሄን ለማያስ DNA structure is doubled helix must be replicated semi-conservatively each form new DNA molecule one is strand from the old ቅድም የነገርኳችሁ ነው DNA duplicate በሚሆንበት ሰዓት ወይም በሴል ዲቪዥን ሰዓት እንደዚህና እንደዚህ ነው አይደል አሁን እዚህ ጋር ምስሉ ላይ ማየት ትችላላችሁ እዚህ ጋር በመታየበት ሰዓት ይሄኛው እየተከፈለ ይሄ ቅድም ያልኳችሁ ሄሊኬስ ኢንዛይም የምንለው ምንድነው አንዊምድ ያደርጋል ወይ ደግሞ ይሰብራል ይሄንን ቦንዱን DNA structure ኦልዱ ለምሳሌ ይሄ መጀመሪያ ስትራክቸሩ ከሆነ እንደዚህ አይነት ስትራክቸር ካለው ይሄንን ምን ያደረገው ነው የሚመጣው ይሄኛውን አንዊንድ ያደረገው ይመጣና ይሄ ደግሞ DNA polymerase የምንለው ደግሞ ምን ማድረግ ይጀምራል ፕሮሰሱን በዚሁ እዩት DNA polymerase ደግሞ የምንለው ይሄ አዲስ አረንጓዴው ቀስት ማለት ነው ይሄ እያሰራው ይመጣል ማለት ነው ከዛ ኒው ስትራንዱ የተከፈለ ኒው ስትራንድ ኦፍ DNA ሰሚ ኮንዘርቫቲቭሊ የምንለው ለዚህ ነው ይሄኛው አንደኛው የኦልድ ስትራንዱ ነው አንደኛው ደግሞ ኒው ስትራንድ የተሰራው ነው እንደዛ ሆኖ ነው የሚከፈለው ማለት ነው DNA helix enzyme breaks the hydrogen bonds to reveal two new single strand of the helix the DNA polymerase follows the helicase enzyme along each strand region acts as template for synthesis of new strand DNA polymerase assembles DNA nucleotide to new strands along sides each of templates strands the base sequence in which follows this new strand is complementary to template strand because of base pairing ስለዚህ ኮምፕሊሜንታሪ ነው ይሄ አዲስ የሚሰራው እንደምናቀው ነው አሁን እዚህ ጋር ያለው A እና C ቢሆን
ኦልዱ እንዳለ ነው አዲስ ሲሰራ እንደዛው ነው ቲ እና ጂ ነው የሚሆነው ስለዚህ ቤዙ ተመሳሳይ ኮምፕሊሜንታሪ የሆነ ነው የሚሰራው ማለት ነው two identical DNA molecule to each other in original one is ይሄ ደግሞ በመጨረሻ አይደንቲካል የሆኑ ዲኤንኤ ሞለኪውሎችን እናገኛለን ማለት ተመሳሳይ ናቸው ሁለቱም ኒው ስትራንዱ አለ ኦልድ ስትራንዱ አለ ማለት ነው ይሄ ኦልድ ስትራንዱ ከላይ ያለው ነው ለዚህኛው ደግሞ ከታች ያለው ኦልድ ስትራንዱ ነው ስለዚህ አንድ ላይ ሲሆኑ ኒው ዲኤንኤ እንትን አይደንቲካል የሆኑ ተሰሩ ማለት ነው each contains one from the old one from new አሁን ይሄ ሰሚ ኮንዘርቫቲቭ ያለው ነው አንድ ከኦልዱ አንዱ ከኒው አዲስ ከተሰራው ነው የሚይዙት ይሄ እንደነገርኳችሁ ማለት ነው and then cell division አሁን ያየነው ነው አብረን ስለዚህ ሴል ዲቪዥን የምንለው ምንድነው the process which parent cell divides into two or more daughter cell parent cell የምንለው የፓረንት ሴል ወደ ሁለት ዳውተር ሴልስ የሚከፈል አሁን ያየነው ማለት ነው ወደ ኒው ስትራንድ እና ኦልድ ያ ዲኤንኤ ነው ይሄ ሴል ደግሞ የምንለው አሁን ይሄ አንድ ሴል ከሆነ ይሄ ለሁለት ይከፈልና ይሄ ከዳውተር ሴል ይኖርታል ይሄኛው ከፓረንት ሴል ነው አለን ይሄ ፓረንት ሴሉ ለሁለት ተከፍሎ ኒው ዳውተር ሴልስ የሚሰራበት መንገድ ሴል ዲቪዥን እንለዋለን in eukaryotics there are two distinct type of cell division a vegetative division whereby daughter cell is genetically identical to the parent ወይ ማይቶሲስ የምንለው እንግዲህ ምንድነው አይደንቲካል የሆኑ ናቸው ለሁለት ይከፈላል ቬጂታቲቭ እንለዋለን ለሁለት ይከፈልና ይሄ እዚህ ጋር ይሄ ለምንድነው ለሶማቲክ ሴል ለምንላቸው ነው ለሁለት ይከፈላል አይደንቲካል የሆኑ ሁለት ዳውተር ሴሎች እናገኛለን ምን ጊዜ ማይቶሲስ ጊዜ ሌላኛው ደግሞ ምንድነው ሪፕሮዳክቲቭ ሴል ዲቪዥን ያልነው ነው እዚህ ጋር reproductive cell division whereby a number of chromosomes in daughter cell are replaced by half to produce haploid gametes ይሄ reproduction ጊዜ ነው የሪፕሮዳክቲቭ ከሶማቲክ ሴል ውጪ ሆኖ ኤክስ ክሮሞዞም ዋይ ክሮሞዞም የምንላቸው ማለት ነው እነሱ ናቸው ምንድነው የሚሆነው አንዱ ሴል ሁለት ይከፈላል መጀመሪያ ከዛ እንደገና ሁለቱ ደግሞ እንደገና ሁለት ቦታ ይከፈልና መጨረሻ ላይ አይደንቲካል አይደሉም ሃይፕሎይድ የሆኑ አራት ጂኖችን እናገኛለን ማለት ነው ይሄ ደግሞ ማዮሲስ እንለዋለን ማለት ነው meiosis results in 4 hybrid daughter cells by undergoing one round of DNA reproduction followed by 2 division homogeneous chromosomes are separated in 5th division and sister chromosomes are separated in 2nd division both of these cell division cycles are used in the process of sexual reproduction at the same point of their lifespan ስለዚህ እነዚህ homologous chromosome separated የመጀመሪያው ክሮሞዞሞቹ ናቸው በመጀመሪያው እንት ላይ ዲቫይድ የሚሆኑት በ5th ዲቪዥን ከዛ ደግሞ ሲስተር ክሮማቲክስ የምንላቸው ደግሞ በሰከንድ ዲቪዥን ላይ እንደገና ለሁለት ይከፈላሉ ማለት ነው ስለዚህ ይሄ በሴክሹዋል ሪፕሮዳክሽን ጊዜ ነው ማለት ነው ይሄ የሚሆነው Then prokaryotes or bacteria undergo vegetative cell division known as binary division, where the genetic material is segregated equally into two daughter cells. While binary fusion may be the means of division by most prokaryotes, there are alternative manners of division, such as binding, where have been observed. እንግዲህ እነዚህን አሁን ኦርጋኒዝሞች ላይ ስናይ ፕሮካሪዮቲክስ ወይም ልክ እንደ ባክቴሪያ ያሉ ባይናሪ ፊውዥን የምንለው እሱን ነው ማለት ነው ቬጂታቲቭ ሴል ዲቪዥን ወይ ደግሞ ማይቶሲስ ያልነው ማለት ነው እንደሱ አይነት ነው የሚያካሂዱት ልክ እንደ ባክቴሪያ ያሉ ፕሮካሪዮቲክስ ማለት ነው ነገር ግን እሱ ብቻ አይደለም እነሱ ለዲቪዥን ወይም ሴላቸውን ዲቫይድ ለማድረግ የሚጠቀሙበት በዲንግ የሚባልም ሌላ እንትን አላቸው ማለት ነው all cell divisions regardless of organisms are processed by a single round of DNA replication. For simple cellular organisms such as amoeba, one cell division is equivalent to reproduction. An entire new organism is created. ስለዚህ በልክ እንደ ሲምፕል ዩኒሴሉላር ኦርጋኒዝምስ ለምሳሌ እንደ አሜባ እንትን የምንላቸው ዋን ሴል ዲቪዥን ወይም እንትኑ ከአንድ ሪፕሮዳክሽን ጋር እኩል ነው ይላል ስለዚህ አዲስ ኦርጋኒዝም ነው እንትን የሚለው ማለት ምክንያቱም እነሱ ዩኒሴሉላር ስለሆኑ አንድ ሴላቸው ተከፍሎ ሁለት አገኙ ማለት ይሄ ሪፕሮዳክሽን ነው በቃ ኒው ኦርጋኒዝም ሁለቱም ይሄም ኦርጋኒዝም ነው ማለት ነው On a large scale, mitotic cell division can create progeny from multicellular organisms such as plants grown from
cutting ስለዚህ አንዳንድ ጊዜ ማይቶሲሊክ ሴል ዲቪዥን ለምሳሌ አንድን ፕላንት ከታርገ ነው ምናምን ነገር ስንተክለው ምናምን የሚበቅል አይነት አለ ስለዚህ ይሄ ማይቶቲክ ሴል እንደ ማይቶሲክ ሴል ዲቪዥንም ልንወስደው እንችላለን ማለት ነው Mitotic cell division enables sexually reproducing organisms to develop from the one-celled zygote. ይሄ ምንድነው? ይሄ በማይቶቲክ ሴል ዲቪዥን ለምሳሌ በሪፕሮዳክሽን ጊዜ በማይቶቲክ ምንድነው ሪፕሮዳክሽን ጊዜ አላለም ስለዚህ ለምሳሌ 23 ጂኖም 23 ክሮሞዞሞች እንትን ብለውኛ ስንወለድ ምንድነው የሚሆነው ይሄ ሪፕሮዳክሽን ጊዜ ማይቶቲክ ሴል ዲቪዥን ነው የሚካሄደው በዛን ሰዓት ነው ማይቶቲክ ሴል ዲቪዥንም የሚፈጠረው ከማይቶቲክ ሴል ዲቪዥን በኋላ ነው አንድ ኦርጋኒዝም ከተፈጠረ በኋላ ውስጡ ያሉ ሴሎች ደግሞ ነን ሪፕሮዳክቲቭ ሴል የሆኑት ደግሞ እነሱ ደግሞ ማይቶቲክ ሴል ዲቪዥን ያካሂዳሉ ማለት ነው After growth, cell division by meiosis allows continuous construction and repair of organisms. ይሄንን ኦርጋኒዝሞች እያንዳንዳችን አሁን ስናይ ሴሎቻችን ሪፔር የሚያደርጉበት ከሪፕሮዳክሽን ሴል ውጪ ሌሎቹ ማይቶሲስ ነው የሚያካሂዱት ማለት ነው human body experience about 10 quadrillion cell divisions in a lifetime አንድ ሰው በህይወት ዘመኑ እንግዲህ አስቡት በሰውነታችን ውስጥ በ10 10 quadrillion የሚሆን ጊዜ cell division ይካሄዳል ማለት ነው በላይፍ ታይማችን ውስጥ The primary concern of cell division is maintenance of the original cell genome. Before division can occur, the genome information that's stored in chromosome must be replicated and duplicated genome must be separated clearly between the cells. ስለዚህ ምንድነው የሚሆነው በሴል ዲቪዥን ሰዓት mainly ኦርጋኔል ጂኖሙ ነው ይላል ማለት ነው ስለዚህ ክሮሞዞሞቹ እንትን ከመሆናቸው በፊት ጂኖሚክ ኢንፎርሜሽን ቅድም ከላይ ስለ ኢንሄሪታንስ እንማር ይዘነው የመጣ ነው ማለት ነው ኢንሄሪታንስ ከፋሚሊ የምንወስደው ጄኔቲክ ኢንፎርሜሽን ሪፕሊኬት ይሆናል መጀመሪያ ጂን ሴሎቻችን ዲቫይስ ከማድረጋቸው በፊት ኢንፎርሜሽኑን ሪፕሊኬት ያደርጉትና ከዛም በኋላ ነው ሴሎቻችን ክሊርሊ ዲፋይን ወይም ሰፓሬት የሚኖረው በሴሎቻችን መካከል ማለት ነው በቀጣይ ቪዲዮ ደግሞ ስለ ፕሮቲን ሲንተሲስ የምናይ ነው የሚሆነው አመሰግናለሁ